የኑሮ ውድነቱ በከፍተኛ መጠን እየጎዳቸው መሆኑን ያነጋገርናቸው ሰራተኞች ተናገሩ። መንግስት ለኑሮ ውድነቱ መፍትሄ እንዲሰጥም ሰራተኞቹ ጠይቀዋል። ሪፖርተራችን ኢብራሂም መሐመድ የባህር ዳር ጨርቃጨርቅ አክሲዮን ማህበር ሰራተኞችን አነጋግሯል። ቀጥሎ ይቀርባል። የደሞዝ ማስተካከያዎች ቢደረጉ የተሻለ ነው። ከመኖሪያ ቤት አኳያ የመኖሪያ ቤት ግንባታ ተካሂዶ ሰራተኛው እኩል ዲስትሪቢዩት ተደርጎ የሚጠቀምበት መንገድ ቢኖር ያም የተሻለ ነገር ያመጣል ብዬ አስባለሁ። ይሄ እንደ ፋብሪካ ሰው እንደ ሀገር መጠቀም ያለበት ነገር ነው። ስለዚህ በዋነኝነት ግን ያው እንደምታውቀው ኑሮ ነው ከባድ የሆነው። ስለዚህ የኑሮን ሁኔታ ለማስተካከል እነዚህ ነገሮች መስተካከል አለባቸው ብዬ አምናለሁ። የሀገሪቱም ሁኔታ የገበያውን ሁኔታ እንትን የሚልልን አላገኘን። አሁንም ለወደፊቱ ስጋት አለኝ ነው። ምክንያቱም ገበያው አልተረጋጋ ሺ ጊዜ ሲደመር ቢሆን 10 ሳንቲም ቢጨምር 50 ብር ነው ዋጋ ጨምሮ የምታገኝ ያ ገበያውን የሚያረጋጋ አንድ የሚያደርግ ሊመጣልን ነው። በጣም ከባድ ነው። ኑሮ ውድነቱ ጋር ሲታይ ተመጣጣኝ ነው ብሎ መውሰድ አይቻልም። ከቤት ጋር ተያይዞ ጫማ ስትቀይር የቤት ክራይ የሚጨምር ህብረተሰብ ጋር ስለሆነ ያለ ነው። የጋራ ቤቶች ላይ በጣም ትልቅ ትኩረት ሰጥቶ መስራት መቻል አለበት። ማህበር አሁን እንደ ልብ ተደራጅተህ ቦታ የምታገኝበት ሁኔታ ጠባብ ነው። ቤቱን ቦታውን ብትሰጠው ለመስራት ሰራተኛው በጣም ይቸገራል። ዛሬ ማተሪያል በጣም ከባድ ስለሆነ ማለት ነው። ስለዚህ መንግስት ከሚያደርገው ስለማይበልጥ ከሚያወጣው ወጪ ስለማይበልጥ የጋራ ቤቶች ላይ በጣም በትኩረት ሊሰራ ይገባል የሚል እምነት አለ።